እንዴት ሰነበታችሁ? ዛሬ የምናየው ከባለፈው የቀጠለውን ክሬቲንግ ሪሌሽናል ዳታቤዝ ኢን ማይክሮሶፍት አክሰስ ከሚለው ነው ማለት ነው። በዚህም በ11ኛ ክፍል በአዲሱ ካሪክለም መሰረት ዩኒት 3 ላይ ነን ማለት ነው ያለነው። ሶ ክሬቲንግ ሪሌሽናል ዳታቤዝ ኢን ማይክሮሶፍት አክሰስ ምንድነው? ምን ማለት ነው? ማይክሮሶፍት አክሰስ የሚባል አፕሊኬሽን ተጠቅመን እንዴት ነው ሪሌሽናል ዳታቤዝን መፍጠር የምንችለው የሚለውን የምናይበት ሶፍትዌር ነው ማለት ነው። This section explains how to create and manage a database on Microsoft Access። ስለዚህ ማይክሮሶፍት አክሰስን ተጠቅመን ዳታቤዛችንን እንዴት ነው መፍጠር እና መቆጣጠር የምንችለው የሚለውን ከዚህ ሴክሽን ላይ በደንብ እናብራራለን። ሪሌሽንስ ኦር ኤንቲቲስ አር ሪፕሬዘንትድ አስ ኤ ዳታቤዝ ቴብል። ስለዚህ ሪሌሽኖች እንደነገርኳቸው ከባለፈው ቶፒክ ላይ ማለት ነው it is association between two entities የሁለት ቴብሎች ቁርኝት ወይም ግንኙነት ነው ሪሌሽን የሚባለው። እንደገና ኢንቲቲ የምንላቸው ደግሞ that is the name of the table። ስለዚህ የቴብሉ ስም ነው ማለት ነው ኢንቲቲ የሚባለው። ስለዚህ እነዚህ ሪሌሽን እና ኢንቲቲ ዳታቤዝ ቴብላችንን ይወክሉልናል ማለት ነው። አትሪቢዩትስ አር ሪፕሬዘንትድ አስ ቴብል ፊልድስ። ስለዚህ እያንዳንዱ አትሪቢዩት ደግሞ ቴብል ፊልዶችን ይወክልልናል። ለምሳሌ እዚህ ጋር አትሪቢዩት አለ፣ አትሪቢዩት ኔም። ስለዚህ እነዚህ እያንዳንዱ ፊልዶች እያንዳንዱ አትሪቢዩቶች በፊልዱ ሪፕሬዘንት ይደረጋሉ ማለት ነው። ፎር ኤግዛምፕል ፊገር 3.14 shows the required transformation between relations in the relational data model and Microsoft Access database tables። ስለዚህ በሪሌሽናል ዳታቤዝ ሞዴሉ እና በዴታቤዝ ቴብሉ መካከል ያለው በዳታ ሞዴሉ እና በዳታቤዝ ቴብሉ መካከል ያለው ግንኙነት ይሄን ይመስላል። ለምሳሌ ኢንቲቲው ላይ እንደዚህ ከተቀመጠ ቴብሉ ላይ እንዴት መሆን አለበት ማለት ነው። አትሪቢዩቶቹ እንደዚህ ከተቀመጡ ወደ ቴብሉ ስናመጣቸው ግን we should define its data type also። ስለዚህ ዳታ ታይፑንም ከዚህ በተጨማሪ ዲፋይን ማድረግ ይጠበቅብናል። ዳታ ታይፕ ምንድነው? the type of that data that you are going to store a specific data ማለት ነው፣ ወይም specific information። ለምሳሌ name of student የምንፈልገውን አንድ የተወሰነ መረጃ ለማስቀመጥ የምንጠቀመው አይነት ነው። ለምሳሌ ስቱደንት አይዲ በምንድን ነው የሚገለጸው? በነምበር፣ በቴክስት ወይም በሌተር። ኮምባይኔሽን ኦፍ ናምበር የሚቀላቀለው ከሆነ ናምበር እና ካራክተር የሚቀላቀልበት ከሆነ ቴክስት እንለዋለን ማለት ነው። ስቱደንት ኔም እንደገና ካራክተር ብቻ ስለሆነ ዛት ሚንስ ሌተር ብቻ ስለሆነ የምንጠቀመው ቴክስት እንለዋለን። ቴክስትም እንዲሁ ሜል ወይም ፊሜል ብለን ለመጻፍ ቁጥር አያስፈልገንም። ስለዚህ ሌተሮች ብቻ ስለሆኑ የሚያስፈልጉን ቴክስት እንለዋለን። ግሬድ ግን 80፣ 90፣ 50፣ 60፣ 75 እያልን ስለሆነ የምንጽፈው ነምበር ይሆናል። አድረስም እንዲሁ ቀበሌ 1፣ ቀበሌ 2፣ ቀበሌ 3 እንዲሁም ኔም ኦፍ ቀበሌ ስለሆነ የምንጠቀመው አድራሻችንን ለመጻፍ ቴክስት ይሆናል ማለት ነው። ነገር ግን ይህ ኮንስታንት አይደለም። 01፣ 02፣ 03 የሚባል አለ። እሱንም ነምበር ብቻ ማለት እንችላለን ማለት ነው። the data type column indicates the type of data to be stored for the respective field። ስለዚህ ፊልዱ ከዛ ፊት ለፊት ያለው ፊልድ በምንድን ነው የሚቀመጠው ከዳታቤዛችን ላይ የሚለውን የምንወስንበት ነገር ነው ማለት ነው። እንደነገርኳችሁ for example student name field as shown in figure 3.14 ከዚህ ላይ እንደምናየው ማለት ነው ስቱደንት ኔም has text data type። ስለዚህ ቴክስት የሆነ ዴታ ታይፕ አለው ማለት ነው። and grade is assigned as number በነምበር ይሆናል ማለት ነው። ግሬድ ደግሞ ግሬድ በነምበር ይሆናል። ስቱደንት ኔም ደግሞ በቴክስት ኤክስፕረስ ይሆናል። ምክንያቱም ግሬድ በቁጥር ስለሆነ የሚገለጠው ማለት ነው። ክሬቲንግ ማይክሮሶፍት አክሰስ ዳታቤዝ። ስለዚህ ማይክሮሶፍት አክሰስ ዳታቤዝን ተጠቅመን እንዴት ነው ዳታቤዝ የምንፈጥረው እናያለን። when you work on Microsoft Access creating a database is the first step። ስለዚህ በማይክሮሶፍት ላይ ከሆነ ስራችንን የምንሰራው ዳታቤዝ መስራት የመጀመሪያው ስራችን ወይም ደረጃው ይሆናል ማለት ነው። in Microsoft Access a database is a container of database objects such as tables, forms, queries and reports። ስለዚህ እያንዳንዱ ሪፖርቶች ወይም ዘገባዎች ወይም መዛግብቶች የሚቀመጡበት፣ መጠይቆች ወይም ጥያቄዎች የሚቀመጡበት፣ ቅጾች የሚቀመጡበት፣ ቴብሎች ወይም ሰንጠረዦችን በአንድ ላይ ኮሌክት አድርጎ የሚይዝልን ነገር ዳታቤዝ እንለዋለን ማለት ነው። there are different versions of MS Access software to create and manage database። የተለያዩ ቨርዥኖች ወይም ታይፖች አሏቸው ማለት ነው። ለምሳሌ 2007 አለ፣ 2008 አለ፣ 2010፣ 2013፣ 2016፣ 2019 አለ። እነዚህ ማይክሮሶፍት አክሰሶች በብዙ አይነት ነው የሚመጡት።
In this textbook you will learn how to create and manage database objects using ማይክሮሶፍት አክሰስ። ስለዚህ 2010ን ተጠቅመን እንዴት ነው የምንፈጥረው የሚለውን ነው የሚያሳየን። ነገር ግን ያው ለሁሉም ቨርዥን ላይ ተመሳሳይ ስለሆነ ከተወሰነ ነው እንጂ የሚለያየው ቨርዥኑ ተመሳሳይ ስቴፑ ተመሳሳይ ስለሆነ እኔ ማሳያችሁ በ2013 ይሆናል ማለት ነው። ስለዚህ ይህን ለመከተል ስታርት ላይ ትሄዱና ስታርት በተንን ክሊክ አድርጋችሁ ልክ ከዛ በኋላ አክሰስ ብላችሁ ስትጽፉ ያው ከዚህ ጋር እንደምታዩት 2013 ይላል። ይሄን ክሊክ እናደርጋለን ማለት ነው። ዘን ከዛ በኋላ ይሄንን ክሊክ ስናደርግ እዚህ ላይ ቀጣዩ ስቴፓችን ምንድነው? ኦፕን ማይክሮሶፍት አክሰስ ከፍተናል። ኢን ዘ ሜን ዊንዶው ከዊንዶው ላይ ክሊክ ኦን ብላክ ዳታቤዝ ይላል። ይሄው ብላክ የምትል ከዚህ ጋር ላይ ይታያችሁ ከሆነ ብላክ ዴስክቶፕ ዳታቤዝ ትላለች። እቺን ክሊክ ስናደርጋት ይሄ ይመጣል። ቀጣዩ ስቴፕ ምን ይለናል? ኢንተር ዘ ዳታቤዝ ኔም ይላል ማለት ነው። ዳታቤዝ ኔማችን ለምሳሌ ከዚህ ጋር ላይ ግሬድ 11 ዳታቤዝ ብለን ክሬት አደረግን። ዘን ከዚህ ጋር ላይ ፎልደር መምረጥ እንችላለን። እኔ እዚህ ጋር ላይ ዳውንሎድ ውስጥ ነው የምመርጠው። ለምሳሌ ዳውንሎድ ውስጥ መረጥኩ። ዘን መጨረሻ ላይ ክሬት የምትለዋን ክሊክ አደርጋለሁ ማለት ነው። ክሬት የምትለዋን በተን ከዚህ በኋላ ዳታቤዝ ክሬት አድርጌ ጨረስኩ ማለት ነው። ተመሳሳይ ኔም አለው ነው የሚለኝ የስ ስለዋለው ማለት ነው። እኔ ስለማልፈልገው እናንተ ግን ጥንቃቄ አድርጉ ምናልባት የምትፈልጉት አይነት ዳታቤዝ ከሆነ። ዘን ጨረስኩ ማለት ነው ክሬት አድርጌ። አፍተር ዘ ዳታቤዝ is created another Microsoft Access window is opened where database object can be created። ስለዚህ ይኸው ልክ ዳታቤዙን ክሬት አድርገን እንደጨረስን ይሄን ከዚህ ላይ የምታዩትን ዊንዶው ክሬት ያደርጋል ማለት ነው። ቢፎር አዘር ዳታቤዝ ኦብጀክትስ አር ክሬትድ ኤ ቴብል ኦብጀክት መስት ቢ ክሬትድ። ስለዚህ ዳታቤዛችንን ክሬት አድርገን ወይም ፈጥረን ከጨረስን በኋላ ቴብል ክሬት ማድረግ ግዴታችን ይሆናል ማለት ነው። ኤ ቴብል ኢዝ ኤ ሴት ኦፍ ፊልድስ ዛት ስቶር ዳታ አባውት ኤ ሰርቴን ኤንቲቲ። ስለዚህ ስለሆነ ነገር ዳታችንን የምናስቀምጥበት አንድ ኮንቴነር ቴብል እንለዋለን። ያ ቴብል ደግሞ ከዳታቤዛችን ላይ ይገኛል ማለት ነው። when use the following tables in figure 3.15 ከዚህ ጋር ላይ ስቱደንት የሚል ቴብል አለ፣ ቲቸር የሚል ቴብል አለ፣ ግሬድ የሚል ቴብል አለ። ከታች ላይ ይህንን ክሬት እንድናደርግ የሚያዝዘን ስላለ አሁን ላይ ወደዚህ መግባቱ አስፈላጊ አይደለም፣ እንመለስበታለን። creating tables in Microsoft Access when you create a new table። ምክንያቱም ዳታቤዛችንን ክሬት አድርገን ከጨረስን በኋላ ቴብል ክሬት ማድረግ ግዴታችን ስለሆነ ማይክሮሶፍት አክሰስ asks you to define table fields። ስለዚህ ክሬት በምናደርግበት ጊዜ ቴብል ማይክሮሶፍት አክሰስ ፊልዶችን ዲፋይን እንድናደርግለት ወይም እንድንነግረው ይፈልጋል ማለት ነው። ቴብል ፊልድስ አር ኢንቲቲ አትሪቢዩትስ ዛት ሚንስ እነዚህ ሴቭ ማድረግ የምንፈልጋቸው ለምሳሌ አንድ ሰው ከሆነ የምንመዘግበው ምን ምኑ ያስፈልጋል። ምክንያቱም እንደየመስሪያ ቤቱ የሚፈልጉት መረጃ የተለያየ ስለሆነ ያ መረጃ ነው ፊልድ የምንለው። ለምሳሌ የሰውየው ፊልድ ስም ነው፣ እድሜውን ነው፣ ስልክ ቁጥሩን ነው፣ መታወቂያውን ነው፣ ምኑን ነው የምንመዘግበው የሚለውን ከቴብል ላይ የምናስቀምጣቸው እነዚህን ነገሮች ነው ማለት ነው። ዋን ኦር ሞር ቴብልስ ካን ቢ ክሬትድ ኢን ዋን ዳታቤዝ። ምክንያቱም አንድና ከዛ በላይ የሆኑ ቴብሎችን ከአንድ ዳታቤዝ ላይ ክሬት አድርገን ወይም ፈጥረን ማስቀመጥ እንችላለን። ነገር ግን እያንዳንዱ ቴብል የራሱ የሆነ የተለየ ስም ነው እንጂ ያለው። ለምሳሌ ስቱደንት ብለን አንዴ ክሬት ካደረግን ሁለተኛ ስቱደንት ብለን ክሬት ማድረግ አንችልም ማለት ነው። the tables must also have two or more fields። ቴብሎቹ ሁለትና ከዚያ በላይ ፊልዶችን ሊይዝ ይችላል ማለት ነው። ለምሳሌ የተማሪውን ስም፣ የተማሪውን አይዲ፣ የተማሪውን ግሬድ፣ የተማሪውን ሴክሽን እንዲሁም ሌሎቹን ሊይዝልን ይችላል ማለት ነው። እንደገን ፊልዱም ዩኒክ መሆን ወይም የተለየ መሆን አለበት። ለምሳሌ ስቱደንት አይዲ ካለን ቀጣይ ስቱደንት አይዲ ማለት አንችልም ማለት ነው። follow the following steps to create a table in Microsoft Access። ስለዚህ ከማይክሮሶፍት አክሰስ ላይ ቴብል ክሬት ለማድረግ የሚከተሉትን ስቴፖች ተከተሉ ነው የሚለን። አንደኛው ምንድነው? ኦፕን ኤ ዳታቤዝ ፋይል። ስለዚህ እኛ ኦልሬዲ ዳታቤዛችንን ይሄው እንደዚህ አድርገን ከፍተን አዘጋጅተናል። ክሊክ ኦን ቴብል ዲዛይን በተን ፍሮም ዘ ክሬት ሜኑ። ስለዚህ ከዚህ ጋር ላይ የሚታዩ ሜኑዎች አሉ። ሆም ሜኑ አለ፣ ክሬት ሜኑ ላይ ያለ። እኛ ግን እንድንገባ የታዘዝነው ክሬት ስለሆነ ክሬት ሜኑ ላይ ቴብል ዲዛይን የምትላለ እቺን ክሊክ አድርጓት ነው የሚለን። ይሄው ስናደርገው እንደዚህ ይመጣልናል ማለት ነው። ቀጣይ ፊልዶችን መጻፍ አለብን። ለምሳሌ ስቱደንት አይዲ፣ ስቱደንት ኔም፣
student id ዘን አውቶ ነምበር እንበለው ይህንን አውቶ ነምበር ማለት ነምበር ብቻ እንዲሆን ማለት ነው። አውቶ ነምበር ካላልነው በራሱ ኢንክሪመንት አያደርግም። በራሳችን ነው የሚወሰነው። እንደዚህ አድርጉት የሚባል ነገር የለም። ስለዚህ ስቱደንት ኔም ይሄ ቴክስት ነው የሚሆነው። የሾርት ቴክስት የሚል አለ ዲፋይን አደረግነው። ኤጅ ያው ኤጅ በቁጥር ስለሆነ የሚገለጸው ነምበር ይሆናል ማለት ነው። በቁጥር ስለሆነ የሚገለጸው ነምበር ሆኖ ይቀመጣል ማለት ነው። ኤንድ ግሬድ ሌቭል ስለዚህ ግሬድ ሌቭልም በቁጥር ይሆናል የሚቀመጠው። ሴክስ ጾታ ስለሆነ ማለት ነው። ወንድ ሴት ለማለት ያው የሚያስፈልገው ቴክስት ስለሆነ ሾርት ቴክስት እንላቸዋለን። እዚህ ጋር ላይ ብዙ አይነት ዳታ ታይፖች አሉ። ሾርት ቴክስት ሎንግ ቴክስት ሁለቱም የሚለያዩት በሚይዙት የቴክስት ርዝመት ነው። ነምበር ያው ነምበር ነው። ዴት ቀኖችን ለመመዝገብ፣ ከረንሲ ብሮችን፣ አውቶ ኢንክሪመንት ልክ በራሱ ኢንክሪዝ እንዲያደርግ፣ የስ ኦር ነው የሚባሉ ወይም ቡሊያን የሚባሉ ዳታ ታይፖችን እንዲሁም ሌሎችን ሴቭ ለማድረግ የምንጠቀምበት የዳታ ታይፕ አይነት ነው ማለት ነው ይሄ። ዘን እንደዚህ አድርገን ሞልተን ከጨረስን በኋላ ስፔሲፋይ ዘ ዳታ ታይፕ ኦፍ ዘ ፊልድ ይላል። ዳታ ታይፑንም እንዲሁ ስፔሲፋይ አድርገን ሰጠነዋል ማለት ነው። ዘን ቀጣዩ ዌን ዩ ፊኒሽ ክሊክ ኦን ሴቭ በተን ኤንድ ኢን ዘ ፖፕ አፕ ዛት ኢዝ ዲስፕሌይድ ኢንተር ዘ ቴብል ኔም ይለናል። ለምሳሌ ከዚህ ጋር ላይ ሴቭ ስንለው ያው ቶፕ አፑ መጣልን ማለት ነው። ዘን ስቱደንት የሚል ቴብል ክሬት አደርጋለሁ። ዘን ከዚህ ጋር ላይ ያለ ፕራይመሪ ኬይ ነው ወይ ሴቭ ማድረግ የምትፈልገው አለኝ። አይ ኖ እለዋለሁ ማለት ነው። እዚህ ጋር ላይ ስለዚህ መጣና ፕራይመሪ ኬይ ማድረግ የምፈልጋትን ሮ ክሊክ ሳረጋት እንደዚህ ይሆንልኛል። ዘን ይቺ ቁልፍ ትታያችሁ ከሆነ ይቺን ክሊክ ሳረጋት እዚህ መጣ ቁልፍ ምልክት ይቀመጥባታል። ፕራይመሪ ኬያችን አሁን ይሄ ስቱደንት አይዲ የሚለው ይሆናል። ፕራይመሪ ኬይ መደጋገም አይቻልም። ማለትም ለምሳሌ ሁለት ተመሳሳይ አይዲዎች ለሁለት ተማሪ አይሰጥም። ለምሳሌ 911 ለሁለት ተማሪ ሊሰጥ አይችልም። ስለዚህ በዚህ ጊዜ ዩኒክ አይዲ ለመስጠት ፕራይመሪ ኬይ ያስፈልጋል ማለት ነው። ይህ ፕራይመሪ ኬይ አንዱን ቴብል ከሌላኛው ቴብል ለመለየት ወይም አንዱን ሮው ከሌላኛው ሮው ለመለየት የምንጠቀምበት ዘዴ ነው ማለት ነው። When you want to create a new table or add data into or modify an existing table, you must first open the database in which you want to store your database objects. ስለዚህ አንድን ዳታቤዝ ወይ አንድን ቴብል ወይም ሌሎችን ፎርሞችን ከነበረው ላይ ሞዲፋይ ወይም ኤዲት ለማድረግ ስንፈልግ መጀመሪያ ማድረግ ያለብን ወይም የሚጠበቅብን ዳታቤዙን መክፈት ነው ማለት ነው። ስለዚህ this is so important because there can be more than one database in a single computer. ስለዚህ ከአንድ በላይ ዳታቤዞች ሊኖሩ ስለሚችሉ ይህን ነገር ማድረግ እጅግ በጣም አስፈላጊ ነው ማለት ነው። When you define a field to a table, you must specify the appropriate data type or field name. ስለዚህ ቴብል ክሬት በምናደርግበት ጊዜ ፊልድ ኔሙንም ዲፋይን ማድረግ ወይም መንገር ይጠበቅብናል ማለት ነው። ምክንያቱም ዳታ ታይፓችን አንደኛውን ከሌላኛው ለመለየት እንዲሁም ትክክል ነው ወይስ አይደለም የሚለውን ለማረጋገጥ ይጠቅመናል ማለት ነው። ዘ ዳታ ታይፕ ኩድ ቢ ቴክስት ሊሆን ይችላል። ዳታ ታይፑ ናምበር ሊሆን ይችላል፣ ዴት ሊሆን ይችላል፣ ከረንሲ ሊሆን ይችላል። ቴክስት የምንለው እነዚህ ስም ለመመዝገብ ብዙ ጊዜ ስም ለመመዝገብ እንጠቀምበታለን። ናምበር የምንለው ደግሞ እነዚህ አይዲ ቁጥር፣ ግሬድን፣ ሌሎች በቁጥር የሚጻፉ ነገሮችን ለመመዝገብ ያው ዳታ ታይፑ ነምበር ይሆናል ማለት ነው። ከዚህ በተጨማሪ ዴት የምንለው አለ ቀኖችን ለመመዝገብ። ከረንሲ ደግሞ ለብር ማለት ነው። ለምሳሌ 300 ብር ለማለት ዳታ ታይፑን ከረንሲ እንለዋለን። ዘን ዳታ ታይፕስ አር ዋን ፎርም ኦፍ ቫሊዴሽን ሜካኒዝም ዛት ኢንጆር ዘ ኮሬክትነስ ኦፍ ዴታ ኢን ዘ ዳታቤዝ። ስለዚህ ዳታችን ከዳታቤዙ ላይ ትክክል ነው ወይስ አይደለም የሚለውን ለማረጋገጥ ይጠቅመናል ማለት ነው። ይህ ዳታ ታይፕ ለምሳሌ ከኤጅ ብለን 1 2 3 ነው እንጂ መጻፍ ያለበት ኤጅ ብለን አበበ ማለት የለብንም። ስለዚህ እነዚህ ነገሮች ለማረጋገጥ ይጠቅመናል ማለት ነው። If you set the data type as text, it will not accept its data as number or any other type. ስለዚህ ዴታ ታይፑን ለምሳሌ ቴክስት ነው ካልነው ነምበር ሊጽፍ አይችልም ማለት ነው። only text is valid value to it. ስለዚህ ቴክስት ካልነው ቴክስት ነው ቫሊድ የሚሆነው ወይም ተገቢው ማለት ነው። to set the field as primary key, go to the table design. ስለዚህ primary key
ለመስጠት ማለት ነው ለቴብላችን ወይም ፕራይመሪ ኬ ለማድረግ አንዱን የምንፈልገውን ፊልድ መጀመሪያ ቴብል ዲዛይን ውስጥ እንገባለን። ዘንድ ፊልዱን ሴሌክት እናደርጋለን ቅድም እንደነገርኳችሁ። ዘንድ ቁልፍ ምልክቷ አለች እችን ክሊክ ስናደርጋት የምንፈልጋት ፊልድ ፕራይመሪ ኬ ትሆናለች ማለት ነው። ፎሎው ዘ ፎሎዊንግ ስቴፕስ ኢን ኦርደር ቱ ኢንተር ዴታ ኢንቱ ኤ ዳታቤዝ። አሁን ዳታቤዝ ክሬት አድርገናል፣ ቴብል ክሬት አድርገናል። ስለዚህ ዋናው ጥቅሙ ዳታቤዝ እና ቴብል ዳታ ለማስቀመጥ ስለሆነ ዳታችንን ማስገባት መቻል አለብን ማለት ነው። ያው እንደምታዩት ዳታቤዝ ክሬት አድርገን ጨርሰናል። አሁን ደብል ክሊክ ስናደርገው እዚህ ጋር ይመጣልናል ማለት ነው። ከዚህ ጋር ላይ ስቱደንት ኔም ሌት ሚ ሴይ አበበ ኤንድ ኤጁ ሌት ሚ ሴይ 30 and grade level let me say 90 and the second let me say Kadir and age let me say 20 and grade level let me say 78 and Tolosa and age let me say 23 and grade level let me say 88 እያልን ሪከርድ እናስገባለን ማለት ነው። ይሄ አንድ ሪከርድ ነው፣ ይሄ ሌላ ሪከርድ ነው፣ ይሄም ሌላ ሪከርድ ነው። ይሄኛው ደግሞ ሌት ሚ ሴይ ሜል ኤንድ ሴም ኢዝ ትሩ ሂም ሜል እንለዋለን ማለት ነው። ይሄም ሜል እንለዋለን ማለት ነው። ኤንድ ሌት ሚ ሴይ ሜል ኤንድ ሌት ሚ ሴይ ሜል ዘን ሌት ሚ ሴይ Fatuma and her age is 25 and her grade is 98 and she's female በቃ አስገባን ማለት ነው። የምንፈልገውን ያክል እንደዚህ አድርገን ዳታ ሪከርድ ማድረግ እንችላለን። ስቴፑን ስናየው ግን ኦፕን የዳታቤዝ ኢፍ ኢት ኢዝ ኖት ኦልሬዲ ኦፕን፣ ስለዚህ ዳታቤዙ ካልተከፈተ ዳታቤዙን መክፈት ይጠበቅባችኋል ነው የሚለን። Click on the table name and select data sheet view from view in the toolbar. For example, open student table. አሁን ለምሳሌ ከዚህ ጋር ላይ ሁለት ኦፕሽኖች አሉ፣ ቴብል 1 እና ስቱደንት የሚለው ቴብል ጋር ነው የመዘገብኩት። ይኸው ደብል ክሊክ አደርግበታለሁ። ዘን እሱን ደብል ክሊክ በማደርግበት ጊዜ የሚፈለጉ ፎርሞች ይመጣሉ። ዘን ኢንተር አፕሮፕሪየት ቫልዩስ ፎር ኢች ፊልድ፣ ስለዚህ ተገቢ የሆኑ ቫልዩ ሰጠዋለሁ። ለምሳሌ ኔም ከሚለው ኔም፣ ኤጅ ከሚለው ኤጅ፣ ግሬድ ከሚለው ግሬድ፣ ሴክስ ከሚለው ሴክሳቸውን አስገባለሁ ማለት ነው። ኢንተር ኦል ዘ ሪከርድስ ኦፍ ዘ ስቱደንት ቴብል ሾውን ኢን ፊገር 3.15። ስለዚህ ከ3.5 እና ከ3.6 ያሉትን ሁሉንም አስገቡ ነው የሚለን። በተመሳሳይ ሁሉንም ማስገባት እንችላለን ማለት ነው። አክቲቪቲ 3.6 ክሬት የዳታቤዝ ባይ ዮር ስኩል ኔም ይላል። ዳታቤዝ ክሬት ለማድረግ ሌት ሚ ክሬት፣ እዚህ ጋር ላይ ሳልወጣ ወይም ይህን ሳላጠፋ ፋይል ላይ ገባና ኒው ሚል ክሬት ስርክ ይመጣልኛል፣ መጀመሪያ ያስጀምረኛል ማለት ነው። ዘን ዳታቤዝ ኔም አስገባለሁ። ዘን እዚች ላይ ነው ስኩል ኔም ማስገባ ማለት ነው። ለምሳሌ ሌት ሚ ሴይ አዲስ አበባ ኤኤ ማለት እችላለሁ። ኤኤ አዲስ አበባ ዳታቤዝ፣ ትምህርት ቤቱ አዲስ አበባ ከሆነ ማለት ነው። ዘን ፎልደር መርጥለታለሁ ወይም ደግሞ ዝም ብዬ ክሬት አደርግለታለሁ ማለት ነው። ዘን ከዚህ ጋር ላይ ይመጣና ቴብል ኔም ሌት ሚ ሴይ ስቱደንት እላለሁ ማለት ነው። ስቱደንት እላለሁ ማለት ነው። ዘን በዚህ ጊዜ እንትኖቹ ይመጥልኛል ማለት ነው፣ ፊልዶቹ። ዘን የምፈልጋቸውን ፊልዶች ያስገባለሁ። ምክንያቱም ክሬት አድርጌ ከጨረስኩ በኋላ ክሬት ዘ 3 ቴብልስ ሾውን ኢን ፊገር 3.15 ይላል። 3.15 ማለት ከላይ ያየ ነው፣ ይሄ ቴብል ነው። ዘን ስቱደንት ቴብል አለ፣ ቲቸር ቴብል አለ፣ ግሬድ ቴብል አለ። ዘን ከዚህ ጋር ላይ ሶስቱንም ክሬት እናደርጋለን ማለት ነው። ለምሳሌ ስቱደንት ቴብል ላይ ነው አሁን ያለ ነው። ዘን ፊልዶቹ ሌት ሚ ሴይ ስቱደንት ያው ስፔሊንግ ምናምን ስህተት ካለ ስቱደንት አይዲ አለ። ዘን አውቶ ኢንክሪመንት ማድረግ እችላለሁ ዴታ ታይፑን። ዘን ኔም አለ፣ ማለትም እዚህ ጋር ላይ የምናስገባቸው እነዚህን ከላይ ያሉትን ብቻ ነው ማለት ነው። ከላይ ያሉትን ነው አስገብተናቸው የምንሄድ። ዘን ሁለተኛው ላይ ሴክስ ይላል። ዘን ቀጣዩ ላይ ደግሞ ኤጅ አለ ኢንድ ግሬድ ሌብል፣ ኤጅ እና ግሬድ ሌብል ይላል ማለት ነው። ግሬድ ሌብላችንም ኤጅ ላይ ነምበር ነው የሚሆነው።
ስለዚህ ነምበር የሚል እመርጥለታለሁ ማለት ነው። ግሬድ ሌብልም ያው ነምበርም በለው በምንድን ነው የተቀመጠው? እስኪ እዚህ ጋር እንየውና አዎ በነምበር ስለሆነ ነምበር እንለዋለን ማለት ነው። ስለዚህ እዚህ በኋላ ምን እናደርጋለን ማለት ነው? ሴቭ እናደርግና ደብል ክሊክ ስናደርገው ይሄ ይመጣልናል ማለት ነው። ከዚህ ጋር ላይ ቴክስት ካላልነው አውቶ ኢንክሪመንት ካልነው በራሱ ነው የሚመጣልን። ነገር ግን ቴክስት ማለት እንችላለን ቅድም ክሬት በምናደርግበት ጊዜ ወይም ዲዛይኑን በምናይበት ጊዜ ከዚህ ጋር ላይ ዳታ ታይፑን ቴክስት ወይም ሾርት ቴክስት በምንልበት ጊዜ ይፈቅድልናል ማለት ነው። ያንን ስለዚህ የስ ነው ሴቭ የሚደረገው ዘን እነዚህን ነገሮች እናስገባለን ማለት ነው። ዘን ስቱደንት 0001 ኤንድ ኔም አይ ቲንክ ብሩክ አሰፋ ይሆናል። ዘን it is male and age is let me say 23 and grade level እዚህ ጋር ያሉትን እያየን መመዝገብ ነው ማለት ነው። ግሬድ ሌቭል 11 ይሆናል ማለት ነው። በቃ እንደዚህ እያደረግን ሁላችሁንም መጨረስ ትችላላችሁ ማለት ነው። እናንተ እንደገና አዲስ ቴብል ክሬት ለማድረግ ከፈለግን አዲስ ቴብል ክሬት ለማድረግ ስንፈልግ ከዚሁ ላይ ገብተን ኒው የምትል ትኖራለች። ኒው በምትልበት ጊዜ ወይም ደግሞ ኦፕን ኒው ከሌለ ግን ከዚህ ጋር ላይ ክሬት ገብተን እዚህ ጋር ላይ እንላለን ማለት ነው። ዘን ዲዛይን ሽት በምንልበት ጊዜ ቲቸር ትላለች ማለት ነው። ኦኬ ቲቸር የሚል ይኖራል። ዘን አሁንም ፊልዶችን እናስገባለን ማለት ነው። ከቲቸር ላይ ያሉትን እነዚህን ማለት ነው። ከላይ ያሉትን አሁን እናስገባ ቲቸር አይዲ፣ ቲቸር ኔም፣ ሴክስ የሚል አለ። ቲቸር አይዲ ዘን አውቶ ኢንክሪመንት ነው የሚለው እኔ ካልፈለኩኝ ሾርት ቴክስት ማለት እፈልጋለሁ። ዘን ቲቸር ኔም ዘን ኬሴክስ ይላል ኤንድ ኤጅ ይላል ኤንድ ስፔሻላይዜሽን መሰለኝ አይ ቲንክ ኤጅ ሴክስ ኤጅ ዘን ስፔሻላይዜሽን ይላል ማለት ነው። ዘን ኤጅ እዚህ ጋር ላይ ምንድን ነው ማለት ነው የሚሆነው ነምበር ነው ብያቸዋለሁ። ስፔሻላይዜሽኑ በምንድን ነው የተቀመጠው? ቴክስት ነው በቴክስት ነው የምንወስደው ማለት ነው። ሌሎቹንም እንዲሁ አድርገን ግሬድንም ክሬት እናደርጋለን ማለት ነው። ያው ቀላል ነው እንዳያችሁት። ዘን ቲቸር የሚለውን ዳብል ክሊክ ስናደርገው እነዚህ ፊልዶች ይመጡልናል እናስገባለን ማለት ነው። ልክ እንደ ቅድሙ ቲቸር 001 I mean 001 then his name is ኦልጅራ ኩማ ይላል። ኦልጅራ ኩማ then his male and let me say 40 and specialization let me say biology እንደዚህ አድርገን ሌሎችንም በዚሁ መንገድ እንመዘግባለን። ዘን ክሬት አሁን ሌላ ቴብስ ክሬት ከፈለግን ይኸው ክሬት ውስጥ እንገባና ቴብልን ክሬት ስናደርገው ይሄ ይመጣልናል። ሴቭ ለማድረግ ይኸው እዚህ ውስጥ እንገባለን ማለት ነው። ዘን ግሬድ የሚል ክሬት እናደርግና በዚሁ መንገድ እንጨርሳለን ማለት ነው። and when going to the next part that is creating query የሚል ነው። ኩዌሪን በቀጣይ እናየው መሰለኝ ሰዓት በጣም ስለሄደብን የዛሬው ክላሳችን ከዚሁ ይበቃናል። ሰላም ሁኑልኝ፣ ሰላም ሰንብቱልኝ። ቻው